ሰላም ውድና የተከበራችሁ የሜክ መኒ ኦንላይን ኢን ኢትዮጵያ ተከታታዮች በሙሉ እንደምናችሁልኝ እኔ በጣም ደህና ነኝ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በአዲስ የኦንላይን ስራ ተመልሼ ወደናንተ ቀርቤያለሁ። የዛሬው ኦንላይን ስራ የሚሆነው አንድ ምርጥና በጣም አስገራሚ የሆነ አፕሊኬሽን አሳያችኋለሁ። ከናንተ የሚጠበቀው ላይክ፣ ሼር እና ሰብስክራይብ በማድረግ ቪዲዮውን በጥሞና መከታተል ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን። እሺ በመጀመሪያ ፕሌይ ስቶር ላይ ሄደን አፕሊኬሽኑን ማውረድ ይጠበቅብናል። ሰርች ባር ላይ ሄደን zarklami.com ወይንም ዛርክላሚ ብለን እንጽፋለን። ZARKLAY ዛርክላሚ። ይሄው መጀመሪያ ላይ መጥቶልናል። እሱን አንድ ጊዜ እንነካዋለን። እኔ ኦሬዲ ኢንስታል ስላደረኩት በዚህ መልኩ ይመጣል። እናንተም ኢንስታል ማድረግ ይጠበቅባችኋል። አሁን ኦፕን አድርጌ አሳያችኋለሁ። እሺ ኦፕን ስለው በዚህ መልኩ መጥቶልኛል። ከላይ ሬጂስትሬሽን ምትላለች እሷን አንድ ጊዜ ክሊክ እናደርጋለን። ልክ እሷን ክሊክ ስናደርግ ሬጂስትሬሽን ዊዝ another service registration with email address ይላል። ሳይን አፕ ዊዝ ጉግል፣ ሳይን አፕ ዊዝ ማይክሮሶፍት እና ሬጂስተር ዊዝ ኢሜል አድሬስ የሚላለ እኛ ቀለል ባለው መንገድ በፈለግነው መርጠን ማድረግ እንችላለን። ግን በኢሜል አድርጌ ላሳያችሁ። እሺ እዚህ ጋር ኢሜል እናስገባለን። እዚህ ጋር ደግሞ ፓስወርድ እናስገባለትና ወደ ቀጣዩ ስቴፕ ደግሞ እንግዲህ አሁን ኢሜል እና ፓስወርድ አስገብተን ስንጨርስ ሌላ ፔጅ ያመጣልናል። ይሄ ደግሞ ፈርስት ኔም፣ ላስት ኔም እና ጾታችንን እናስገባለታለን። እዚህ ጋር ፈርስት ኔም እኔ ለእናንተ ለማሳየት ስለሆነ ዝም ብዬ ላስገባ፣ ላስት ኔሙንም ላስገባ። ከዛ እዚህ ጋር ጾታዬን እመርጥለታለሁ። ከዛ ከስር ሬጂስትሬሽን የምትላለች እሷን አንድ ጊዜ ክሊክ እናደርጋለን። ከዛ ካፕቻ ይመጣልናል። ካፕቻውን ሶልቭ ማድረግ ይጠበቅብናል ማለት ነው። እሺ ኤፋየር ሃይድራንት ይላል። ሃይድራንቶችን ክሊክ እናደርግለታለን። እዚህ ጋር አንድ አለ። ይሄው 3 ሃይድሬት አለ። እሱን ክሊክ አድርጌለት ራይት ያደርግልኛል። ትክክል ከሆንኩኝ ሬጂስትሬሽን እለዋለሁ። ይሄው እንግዲህ አሁን በተጠናቀቀና በአሪፍ መልኩ ሬጂስትሬሽናችንን ጨርሰናል ማለት ነው። ይሄን ይመስላል ፔጁ። ገንዘብ እንዴት ነው የምንሰራው የሚለውን ደግሞ እናያለን። እዚህ ጋር ከላይ ዳሽቦርድ የሚለው አጠገብ 3 ሰርዛለች። እሷን አንድ ጊዜ ክሊክ እናደርጋለን። ልክ እሷን አንድ ጊዜ ክሊክ ስናደርግ የተለያዩ አማራጮች ይመጡልናል። ዳሽቦርድ አለ፣ ኢርን አለ፣ አናላይቲክ አለ፣ ቢሊንግ አለ፣ ሪፈራል ፕሮግራም፣ ሴቲንግ፣ ሎግ አውት አለ። እኛ ገንዘብ የምንሰራው ኢርን የምትለዋን አንድ ጊዜ ክሊክ አድርገን ወደ ቀጣዩ ፔጅ ወስደናል። ይኸውላችሁ የተለያዩ ገንዘብ ማግኛ ሜቶዶች አሉት። ሊቭ ኢንጌጅመንት ኦን ሶሻል ሚዲያ የሚላለ፣ ብራውዘር፣ ዌብሳይት፣ ቪዲዮ አድስ የሚላለ፣ ራይት ኮመንት፣ ሪቪው የሚላለ የተለያየ ነው። እኛ ግን ቀለል የሚለንን ሊቭ ኢንጌጅመንት ኦን ሶሻል ሚዲያ መጀመሪያ ላይ የሚገኘውን ኢርን እንለዋለን። ልክ ኢርን ስንለው በዚህ መልኩ ያመጣልናል። በዚህ መልኩ ሲያመጣልን ይኸውላችሁ የሚከፍላችሁ የተለያየ ሜቶዶች አሉ። የተለያየ እናንተ የምትተገብሯቸው ተግባሮች አሉ። ግን ከዛ ውስጥ ይቀለናል ብዬ ያሰብኩትና ያመጣውላችሁ እሱ ምንድነው ዩቲዩብ ቪው እና ዩቲዩብ ሰብስክራይበር እንዲሁም ዩቲዩብ ላይክ ነው። ቀለል የሚለው መንገድ ማለት ነው። እና በብዛትም አቫይሌብል የሚሆኑት እነሱ ናቸው። አሁን ለምሳሌ ዩቲዩብ ቪው የሚለውን አንድ ጊዜ ክሊክ እናደርገዋለን። ይኸውላችሁ ዩቲዩብ ቪው የሚለውን ክሊክ ስናደርግ የተለያዩ ቪዲዮዎች ይመጡልናል። ዩቲዩብ ቪዲዮዎች ማለት ነው። እና እነሱን ስናይ ለ30 ሰከንድ ስናይ $0.01 ይሰጠናል ማለት ነው። የሚገርም ነው። እስካሁን ያየሁት አዶች ራሱ ዌብሳይት ላይ $0.00001 ነው። ይሄ ግን በጣም አሪፍ ነው። $0.01 ነው። አሁን ለምሳሌ እስቲ እንየው። ኢርን የሚለውን አንዴ ክሊክ ላድርገው። ኢርን የሚለውን ክሊክ ሳደርገው በዚህ መልኩ ይመጣልኛል። ፕላይ እለዋለሁ።
ይኸውላችሁ ከስር እንደምታዩት ደቂቃ እየቆጠረ ነው። 30 ሰከንድ ሲሞላ ይሄንን ፔጅ ሊቭ እናደርጋለን። ከዛም ዳሽቦርድ ላይ ሄደን ሂሳባችንን ማየት እንችላለን ማለት ነው። 21 22 ይሄው እየቆጠረ ነው። 30 እስኪሞላ መጠበቅ አለባችሁ። 30 ሳይሞላ ሊቭ ካረጋችሁት አይሰጣችሁም ማለት ነው። ይሄው you have watched the video correctly and you have earned $0.01 refresh page ይላል። ይሄው እንግዲህ አሁን አይተን ጨርሰናል። ያለንን ጨርሰን $0.01 አግኝተናል ማለት ነው። ወደ ቀጣዩ ደግሞ እንሄዳለን። ባክ እንለውና አንዴ ወደ ቀጣይ ቪዲዮ ደግሞ እንሄዳለን። ይሄው አሁንም ኢርን እንላለን። ፕሌይ ይኸውላችሁ አሁንም ፕሌይ ስለው ሌላ ቪዲዮ ፕሌይ ስለ አሁንም 30 ሰከንድ መጠበቅ አለብኝ። ይሄው ሌላ የዩቲዩብ ቪዲዮ አምጥቶልኛል ማለት ነው። E aí, rapaziada, beleza? Sejam todos bem-vindos e bem-vindas a mais um vídeo novo aqui do canal Investimentos Bitcoins, tá? Se você ainda não é inscrito no canal, se inscreva aí, ative o sino de notificações, tá? E deixa aquele like aí. ይሄው አረንጓዴ አብርቶልናል። You have watched the video correctly and you have earned $0.01. አሁንም እንወጣና የተለያዩ አሉ እንዳልኳችሁ ብዙ ቪዲዮዎች አሉ። እነሱን ማየት ነው ከኛ የሚጠበቀው ማለት ነው። ለ30 ሰከንድ እያየን ብራችንን መሰብሰብ ነው። የሚገርም አፕሊኬሽን ነው። ይሄው ብዙ ቪዲዮ ናቸው አያልቁም። ልክ ሲያልቅ ይመጣል ይጨመራል። እና አሁን የሰራነውን ደግሞ የምናየው እዚህ ጋር 3 ሰረዟን ነካትና ዳሽቦርድ የሚል አለ። እሱን አንድ ጊዜ ክሊክ ስናደርገው ይሄው የሰራነው ማለት ነው። ይሄው እዚህ ጋር ተቀምጦልናል። ቱዴይ ሶ ፋር $0.01 ይሄው የስተርዴይ ትላንት አልሰራንም፣ ምክንያቱም ዛሬ አሁን ነው እያሳዩዋችሁ ያለሁት። ላስት 7 days this month ይሄው ላስት ፔመንት ይላል። በዚህ መልኩ ያሳየናል ማለት ነው። እና ደግሞ እንዴት ነው የምናወጣው ካላችሁ 3 ሰረዟን ነክተን ቢሊንግ የምትላለች እሷን አንዴ ነካታለን። ልክ እሷን ስንነካት ይኸውላችሁ እዚህ ጋር የግድ $25 መድረስ አለብን። ሚኒመም ፒያዩት $25 መድረስ አለብን ማለት ነው። እዚህ ጋር ይኸውላችሁ you have reached 1% of payment ይላል። እዚህ ጋር አሁን 1% ላይ ደርሰናል ማለት ነው። ልክ 100% ይሄ ጌጁ ልክ ሲሞላልን $25 ስንደርስ ሜቶዶች ይመጡልናል ማውጣት እንችላለን ማለት ነው። እሺ የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ምርጥ የኦንላይን ስራ እስክንገናኝ ድረስ ሰላም፣ ጤና፣ ፍቅር፣ አንድነትን ያብዛልን እያልኩኝ ቻው።